ቤቶች የለም እንዴ አሰፋ? ሰላም ነው እንዴ? ሰላም ነው ሰላም ነው አለን። ሰላም ነው እንኳን ደህና ሰላም ነው ሰላም ነው አለን። ሰላም ነው ሰላም ነው ደህና ናችሁ አለን። ደህና አለን እግዚአብሔር ይመስገን። እሺ አሰፋ በጣም ጥሩ ነው። ዛሬው በዋናነት ወደ አንተ የመጣሁት የወተት ጥራትን ለመጠበቅ የሚደረገውን የወተት አለባ አሰራር ቀደም ተከተል ለሌሎች አርሶ አደሮች ያለህን ልምድና አሰራር እንድታስተላልፍ ነው። ለማስተላለፍ ፈቃደኛ ነህ? አዎ ፈቃደኛ ነኝ። ያው የአለባን ቀደም ተከተል ለማስተካከል መጀመሪያ ያው ለአለባ የሚያስፈልጉ ቀዎችን በቅደም ተከተል ከነጥቅማቸው ላስረዳ ይችላል። እንደምታዩ አሁን እዚህ ለአለባ የሚሆኑ ቀዎች በቅደም ተከተል ለአገልግሎት የሚውሉ ናቸው። ስለዚህ እነዚህ የምታያቸው ቀዎች አሁን በቅደም ተከተል ለስራ የተዘጋጁ ናቸው። ስለዚህ አሁን እነዚህ የተቀመጡ ቀዎች ይሄ አሁን ያው ጸረ ተዋሲያን መጀመሪያ ማበስ ነው። ማለት ወደ ላሟ አለባ ከመግባቴ በፊት በፎጣ ዘፍዝፌ ማለት የጡቷን ጤንነት ለማየት ወይም ጀርሞችን ለመከላከል የምጠቀምበት ነው ይሄ ማለት ነው። ስለዚህ ከዛም በኋላ ይሄን አስቀምጣለሁ። ይሄን ከሰራው በኋላ የእጅ ጓንቴን አጥልቄ ወደ ስራ ገባለሁ ማለት ነው። የእጅ ጓንቴን ካጠለቅኩ በኋላ ምንድነው ማደርገው? ይሄ እጅ ጓንት ነው። እሱን ካጠለቅኩ ይሄኛው ቦቦ ነው የምጠቀምበት። ለምንድነው? የላሟ ጡት ላይ ያለ አዛባና የተለያየ ነገር ለማጠቢያ ነው። ያን ካጠብኩም በኋላ ይህንን ውሃውን ለምንድን ነው የማደርገው? ይቺ አሁን ምንድነች ቀዋ የቆሻሻ ማጠራቀሚያ ነች። እሱን ካጠብኩ በኋላ እዚ ውስጥ አጠራቅማለሁ፣ ይህን አስቀምጣለሁ ማለት ነው። ሌላው አሁን ይሄ ኩባያ ያው የጡቱን ኖር ማንነት በሽታ እንዳለ እንደሌለ ማለት የተለያየ በሽታ አለ፣ በጡት ላይ ደም አለ፣ የረጋ ወተት የተበጣጠሳለ፣ እነዛን ለመለያ የምጠቀምባት ናት። ሁለተኛው ነገር ምንድን ነው? ይሄ ባሌ ለማለቢያ ነው። ቢያንስ ላሚቷን ወደ አለባ ከገባ በኋላ ለማለቢያ የምጠቀምበት ነው። ከዛ ወደ አለባ ከምገባ በፊት ይሄ ለመቀመጫ የሚሆን ነው፣ ወንበሩ ማለት ነው። ይሄ ጓንቱ ያው ለማለቢያ እንትን የምልበት ነው። ሳሙናው ወደ አለባ ስገባ ጓንቴን ካጠለቅኩ በኋላ ምናልባት የተለያየ ነገር ካለ በሳሙና ሸታ አድርጌ የማጥብበት ነው። ይሄኛው ፎጣ ወደ አለባ ከመግባቴ በፊት የታጠበውን የራሰውን ጡት ለማድረቂያ የምጠቀምበት ነው። ይሄኛው ከአለብኩ በኋላ ይሄኛው አሁን የቡደኔ ነው። ካለውኩ በኋላ ይሄ ወደዚህ ማጠራቀሚያ ነው። ይሄንን ለማጥለያነት የምጠቀምበት ስለሆነ ያንም በፕሮሰስ የምናየው ስለሚሆን ነው። ሌላውን ያው በሂደት አሳያለሁ። የቀረ ነገር ምንድነው? ይሄ ያው ወደ አለባ ስገባ ይሄ ጋዲ ነው፣ ገመን ነው፣ እግሯን አስሪ ወደ አለባ የሚገባበት ስለሚሆን ነው። እሺ በጣም ጥሩ ነው አሴ። አሁን ቀጣው ደግሞ የወተት ላሞች የአለባ ቅደም ተከተል ምን ይመስላል? እሺ በቂ ያው ስለ ላሞች ያለባ ቅደም ተከተል ማስረዳ እንዴት ነው? መጀመሪያ ከወለዱ ላሞች ይጀመራል። ቀጥሎ ጤነኛ በጡት በሽታ ያልተያዙ ጤነኛ ላሞች ይታለባሉ። በሶስተኛ ደረጃ የጡት በሽታ ያለባቸው ሶስተኛ ደረጃ ይታለባሉ። ግን እኔ በላሞች ውስጥ ሁሉም ጤነኛ ናቸው። መጀመሪያ የወለዱና በጡት በሽታ ያልተያዙ ጤነኛ ላሞች ናቸው። እስካሁን የጡት በሽታ የተያዘባቸው ስለሌለኝ በዛ ኬይ ነው የምሰራው። እሺ በቂ አሁን ያው በአለባ ስርዓት ላይ ያለውን ነገር ለማየት ደግሞ እዛው ላሟ ጋ ሄደን ያለውን ነገር ማየት ስለምንችል በተግባር ማየት እንችላለን። እሺ በቃ እንሂድ። እሺ እሺ ያው ላሟንም ማለቢያው ቦታ አምጥቻታለሁ። ወደ አለባው ስርዓት እንገባለን ማለት ነው። ያው አሁን መቀመጫ ላይ ተቀምጫለሁ። አሁን ላሚቷን ያው እየጋዳሁ ነው፣ እንዳትራገጥ ጋዳለሁ ማለት ነው። እየጋዳሁ ነው። ቀጣይ ያው
ጓንት አድርጋለሁ የጅ ጓንቴን ነው እሺ ጓንቴን አድርጋለሁ ጓንቴን ካደረኩ በኋላ ያው በጡት ላይ አንድ አንድ የደረቀ እንትን ካለ ይሄን እንዲያስለቅቃለሁ ይሄን ካስለቀኩኝ በኋላ ከዛ ጸረ ተዋሲያን እንትኑን በጨርቅና ክሬ እንደምታየው ያው በጸረ ተዋሲያን አሲዱ እንትን ላለው አደርግና ጡቱን አደርቃለሁ ማለት ነው አጥባለሁ ያው ወሻሻውና ተረቷሳኑን በጨርቁ በፎቶ ማጽዳት ስላለብኝ ያጸደው መሆኔን ነው ማሳይ እሻውን አጸደውኝ ማለት ነው ያው ወሻሻ ማጠራቀሚያ ነው ይቀመጣል ከዚያን የደረቅ ፎጣ ነው ያለው ነገር ማድረቂያ ማለት ነው አሁን ያደረኩ ነው በፎጣ አሁን እናድርቃለሁኝ ካደረኩም በኋላ እቺው ለላሚቷ ጡቷ እንዲገራ ቅባት ነገር ናች ቀባለሁኝ ከዛሁን ወደ አለባ ከመግባቴ በፊት ሳሙና አስቸግረ ስንሽ አርግበት ሆን አቴን ተተበቀንኩ በኋላ አሁን ያው ከጡቶቹ ኖርማል ለመሆኑን ለማየት ነው አሁን ከሁሉም ጡት ላሙና ወስዳለሁ ማለት ነው ይሄው ሁለት ሁለት ጊዜ አልቤ ማውሰድ ስላለብኝ ይሄው አሁን ይሄው አሁን ወተቱን ስናየው አሁን ይሄው እንደምታየው ወተት ከአራቱም ጡት የተወሰደ ላሙና ነው ጤነኛ ወተት ነው ማለት ነው በሽተኛ በሽታ ቢኖረው ይሄው ወተት ደም ወይም የረጋ የተበጣጠሰ ነገር ቢኖር እንደገና ላሙቷን ጡት ያንዳንዱን ወተት በለየብቻው አልበን በሽታ ማንኛው ጡት ላይ እንዳለ ማየት ስላለብን ያን ማድረግ ይገባናል ግን አሁን ስናየው ወተቱ ንጹህ ነው ቀጥታ ወደ አለባ መግባት እንችላለን ማለት ነው እስካሁን ያሳየን በጣም ጥሩ ነው አሁን በጸረ ህዋስ በጡት ኩባያ በማድረግ 3 4ኛውን የጡት በመንከር እንዴት አድርገን ተታየን እስቲ አሳየን እሺ ጥሩ ያው የጀርብ መከላከያውን 3 4ኛውን እንትን አዘጋጅቻለሁ ያው የላሚቷን ጡት እየነከርኩ ማሳየት እችላለሁ ታየኛለህ ለ30 ሰከንድ እነክረዋለሁ ማለት ነው እሺ ያው ለ30 ሰከንድ ጡቷን መንከር አለብኝ ያው የነከኩኝ ነው ከዚህ በመቀጠል ይሄን አስቀምጣለሁ ያው ማድረቂያ ፎጣ መጠቀም አለብኝ አሁን እርጥበቱን ያደረኩ ነው እንደምታየው ያው አሁን ይሄንን ጠርጃ አድርቄያለሁ ይሄ መቀመጥ አለበት ከዛ ከ60 እስከ 30 እስከ 90 ሰከንድ ቆይቶ አለባ መጀመር አለበት አሁን ጓንቴናው ልቄ ወደ እጅ መታጠብ ገባለሁ ማለት ነው ለምን በጸረ ተዋሲያን እጄን ታጠባለሁ አርግልኝ በቂ
አሁን ያው እጃችን እስከምታጠፍ ከሰላሳ እስከ ስልሳ እስከ ዘጠና ሰከንድ የሚሞላውን ጊዜ ጨርሻለሁ። አሁን ቀጥታ ይሄ ላለባ የሚውል እቃ ነው። እጅን ካደረግኩ በኋላ ቀጥታ ወደ አለባ መግባት እችላለሁ ማለት ነው። ያው ሰዓት ሞልቷል። አሁን ቀጥታ ወደ አለባ ሰዓት መግባት እችላለሁ። ያው የቅባት የጡት ቅባት ነው። አሁን ቀጥታ ወደ አለባ መግባት እችላለሁ። አሁን አያይዛችን ያው ከወለል በታች ባለው በግቷ ስር በሌባ ጣት በአውራ ጣትና በመካከለኛ ጣት በመያዝ ጡቷን ከያዝኩ በኋላ ወደ አለባው ሰዓት መግባት እችላለሁ። አሁን ያው ማለብ ጀምራለሁ ማለት ነው። ይሄ እና ያው እያለውኩ ያለው ከአምስት እስከ ሰባት ባለው ደቂቃ ውስጥ ጨርሶ ማለብ ተገቢ ነው ማለት ነው። ያው አለቤን እያከናወልኩ ነው። ያው አሁን አለቤን እያከናወልኩ ነው። ከአምስት እስከ ሰባት ደቂቃ አልቦ መጨረስ ተገቢ ስለሆነ አሁን የአለባ ስርዓቱን እያካሄድኩ ነው። እሺ አሴ፣ በጣም ጥሩ ነው። የአለባን ቅደም ተከተል በጥሩ ሁኔታ እየገለክልን ነው። ከእንግዲህ በኋላ እስከ አለባ በኋላ ምንድነው ማድረግ ያለብን? ምንድነው ማድረግ ያለብህ? እሺ፣ ያው በቃ አሁን እንደዚህ እያለውኩ ነው። የአለባ ስርዓቱን እያረኩ ነው። ከአምስት ከሰባት ደቂቃ ባለው ሰዓት ውስጥ አልቤ መጨረስ አለብኝ። አለባውን ከጨረስኩም በኋላ ከአምስት ከሰባት ባለው ደቂቃ ውስጥ አልቤ መጨረስ ስላለብኝ አሁን አለቤን ጨርሻለሁ። ከዚህ በመቀጠል ያው ይህን ወተት ወደ ማጠራቀሚያ ወደ ቡደኔ በማጥለያው በስርዓት አድርጌ አጥልዬ ለገበያ እንዲዘጋጅ ማዘጋጀት አለብኝ ማለት ነው። እና ይህን ወተት አሁን ያው ጥራቱን የጠበቀ ወተት ለገበያ ማቅረብ ስላለብኝ አሁን ይህን አጥልዬ ወደ ገበያ እንዲሄድ ያው ጥራቱን ጠብቆ ለገበያ እንዲቀርብ ወተቱን እያዘጋጀው ነው። በዚያ መልኩ አድርጋለሁ። ከዛ በመቀጠል ወደ ምንድነው የምሄደው? ወደ ላሟን ያው ታልባ ስለነበር በጡቷ ጸረ ተዋሲያን ክፍት ስለሚሆን ጡቷ ሶስት አራተኛ ጸረ ተዋሲያን የላሚቷን ጡት መንከር አለብኝ። ለምን? የቫይረስ ባክቴሪያ በጡቷ ገብቶ እንዳያጠቃት ይህንን ያው መንከር አለብኝ። እየነከርኩኝ ነው። ይሄን ያው አሁን ነክሬ ያለሁ። ከዚህ በመቀጠል ለሰላሳ ሰከንድ ያው ጡቷን ነክሬ ጨርሻለሁ። ከዚህ በኋላ ይሄን ካስቀመጥኩ በኋላ ያው የላሚቷን ጋዲ መፍታት ነው። ጋዲዋን ፈትቻለሁኝ። ከዚህ በኋላ ያው እጅን በጸረ ተዋሲያን ታጠባለሁ። ያው እንግዲህ የአለባው ስርዓቱን ጨርሻለሁ። ከዚህ በመቀጠል ያው መልእክት ይኖረኛል። ይህን መልእክቴን ያው ለማንኛውም አርሶ አደርና በአለ በኢትዮጵያ በቪዲዮም ሆነ በተለያየ በሚታየው ለአርሶ አደሩ መግለጫ የምሰጠው ምንድን ነው መልእክቴ፣ ቢያንስ ወተት በዚህ አይነት ደረጃውን ጠብቆ ጽዳቱን ጠብቆ ለገበያም ሆነ ለተጠቃሚው ለአዛውንቱ ቢደርስ የተስተካከለ ቁመናና አዛውንቱም እንዲጦርበት ልጆቹም ፕሮቲንም ሆነ በማንኛውም ነገር የተስተካከለ ነገር አግኝተው እንዲጠቀሙ ስለሚሆን ይህ ነገር በጥሩ ሁኔታ ለአርሶ አደሩ እንዲደርስ በመደረጉ እኔም በጣም ደስተኛ ነኝ። እንዲሁም በቀጣይም ይሄ ፕሮግራም እየተዘጋጀ አርሶ አደሩ አንዱ በአንዱ ትምህርት ስለሆነ እኛም ከዚህ የበለጠ ትምህርት ስለምናገኝ አመሰግናለሁ። እሺ ያው
በዚህ ከዚህ በኋላ በሚቀጥለው ላሞች አለባ ስለሚኖርብኝ የኛውን ወተት በዚህ ጨርሻለሁ። ወደሚቀጥለው ላም አለባ ስለሚሄድ በዙ ቢበቃን ብንሰነባበት የተሻለ ይሆናል። የወተት ላም አስተላለፍ ቀደም ተከተልን በግልጽና በዝርዝር ስለገለከልኝ ከልብ አመሰግናለሁ። ቻው። እሺ ፈቂ ሰላም ይቅጠመን። ሰላም ግባ። ደረጃውን የጠበቀ የአለባ ቀደም ተከተል የትግበራ ነጥቦች የትግበራ ነጥብ 1 ለአለባ አስፈላጊ የሆኑ እቃዎችንና መገልገያዎችን ማዘጋጀት፣ የወተት ባልዲ ወይም ማለቢያ፣ መለኪያ፣ ማጥለያ፣ ቢዶኒ ወይም ወተት ማጠራቀሚያ፣ ፎጣ፣ የጡት ኩባያ፣ ስትሪፕ ባውል፣ የእጅ ጓንት፣ ጸረ ተዋሲያን ፈሳሽ፣ የቆሻሻ ማጠራቀሚያ፣ የአራቢ መቀመጫና ገመድ። የትግበራ ነጥብ 2 የሚታለቡ ላሞች የአለባ ቀደም ተከተል አላቢዋ ሲጀምር የመጀመሪያ ጊዜ ከወለዱ ላሞች መጀመር በጡት በሽታ ያልተያዙ ላሞችን ይቀጥላል። የጡት በሽታ ላለባቸው በመጨረሻ ይታለባሉ። የትግበራ ነጥብ 3 ጡቶችን በማጥያት ለአለባ ማዘጋጀት፣ ንጹህ የእጅ ጓንት በማስረግ ግትና ጡትን ላይ ያሉ የሚታዩ ደረቅ ቆሻሻዎችንና ቅርፊትን ማስለቀቅ፣ ከዚያ በጸረ ተዋሲያን በተነከረ ፎጣ ግትና ጡቶችን ማጽዳት፣ ንጹህ ደረቅ ፎጣ በመጠቀም ማድረቅ። የትግበራ ነጥብ 4 የመጀመሪያ ወተት ማስወገድ፣ የወተቱን ጤናማነት ለመለየት ከአራቱ ጡቶች 2 ጊዜ በመጭመቅ በስፕሪስ ፓውል ላይ ማለብ። የትግበራ ነጥብ 5 ጡቶችን ከአለባ በፊትና ከአለባ በኋላ በጸረ ተዋሲያን መንክርና ማጽዳት። የትግበራ ነጥብ 6 አለባ ጡቶችን በጸረ ተዋሲያን ከጸዱ ከ60 እስከ 90 ሴከንድ በኋላ አለባ መጀመር፣ ንጹህ ማለቢያ መጠቀም። 7ኛ ጥንቃቄ፣ ሁልጊዜ አንዲት ላም አልቦ ወደሚቀጥለው ላም ለመቀጠል በቅድሚያ እጃችንን በጸረ ተዋሲያን ማጽዳትና ማረቅ። አለባው እንዳበቃ ለአለባ የተጠቀምናቸውን እቃዎችና መገልገያዎች ማጠብና ጸረ ተዋሲያን ማጽዳት ይኖርብናል።